ስሜ ጌታቸው ወንድም ይባላል። በደቡብ ጎንደር ዞን በፋርጣ ወረዳ ያውዘት ቀበሌ ግብርና ባለሙያ ሰውን የቀበሌያችን የመሬት ለምነት ከጊዜ ወደ ጊዜ እየቀነሰ በመምጣቱ የመሬት ለምነቱን ለማሻሻል መሬት በኖራ ማከም የአሲድ አመነት መጠኑ መቀነስ ይቻላል። ስለሆነም የቀበሌያችን አርሶ አደር ኖራ የመጠቀም ልምዱን ስለሌለው ይህንን ችግር ለመቅረፍ ከአርሶ አደር ቄስ ወንድም አማር ጋር ልምድ ለመውሰድ እየሄድኩ ነኝ። ተከታተሉኝ። ቄሴ የሴ አቤት፣ እንደምን ሰነበት? እንዴት ሰነበታል? ደህና ሰነበታል? እንዴት ነህ? እንደምን አለ? ደህና ነህ? ሰላም ነህ? እንዴት ሰነበት? ደህና ናችሁ? እንደምን ሰነበታል? እግዚአብሔር ይመስገን። የሰው ሁሉ ደህና ነው? እግዚአብሔር ይመስገን። ሰላም ነህ? እሺ ቄሴ፣ እንግዲህ ባለፈው በተነጋገርነው መሰረት ያው መሬት በአሲዳማነት ችግር እንደተጠቃ ነግረኸኛል። በዚህ መሰረት ደግሞ እኛ አስመርምረን ውጤት መጥቶለታል። በውጤቱ መሰረት ደግሞ ይህን የተፈቀደልህ ኖራ ለማሳየት ሌሎችም አርሶ አደሮች ለመማር እኛም በተመሳሳይ ለመውሰድ ልምድህም ለማካፈል እሺ ምርትና ምርታማነትን ለማሳደግ በተመረመረ ሊመሰረት ኖራ ውጤቱ መጥቷል። ያው እንደምታየው በቃላችን መሰረት ኖረው ቀርቧል። ነገር ግን አይደለም እኔን ሌላውን አርሶ አደር እንዲለውጥ ምርትና ምርታማነትን ለማሳደግ እሺ ቄሴ፣ የአሲዳማነት ችግር እንዴት እንደመኖሩን እዚህ መሬት ላይ እንዴት አፉ እሺ ያው እኔ ከምንትኑን አሲዳማ መኖሩን የተረዳሁትኝ መሬቱ ከነበረው ምርት እያደር እየቀነሰ ሲመጣ ያው ወደ እናንተ አፈሩ ተመረመረና ወደ ምርመራ ከሄደ በኋላ ውጤቱ መጣ። በኖራ ከተጠቀምኩ በኋላ ግን ምርቱ እየጨመረ ሲመጣ ኖራ ለመጣ። እሺ ጥሩ። እንግዲህ የአሲዳማነት ችግሩን ካረጋገጥከው በኋላ የኖራ አጠቃቀም ምን ይመስላል? ለሄክታርስ ምን ያህል ነው? እሺ ጌቾ፣ ያው የታዘዘው ለእኔ መሬት ለአንድ ሄክታር 13 ኩንታል ስለሆነ የታዘዝኩት እኔ ግን የኔ መሬት አንድ ጥማር ናት። ያው 4 ኩንታል መጠኗን በመለካት ያው አንድ ጥማር ስለሆነ 4 ኩንታል አዘጋጅቻለሁ። እሺ እንግዲህ ቄሴ፣ በውጤት በመጣልህ መሰረት ያው 4 ኩንታል አዘጋጅተሃል። የዚህን አጠቃቀም ልታሳይ? እሺ አጠቃቀሙማ ጌቾ፣ ያው ከሁለት ወር በፊት ነው የሚዳፈነው። መሬቷን ከአራት በመክፈል እንዲህ ዝቅ ብዬ እንዳይተንብኝ አድርጌ እንዲህ በብተና ዘረዋለሁ ማለት ነው። ከዚያ በኋላ ይዳፈ። እሺ ቄሴ፣ እንግዲህ አንተ መነገርከኝ መሰረት የመጀመሪያው አንተ እንዳልከው በተለይ ከሁለት ወር ከዘር ከመዘራቱ በፊት ከሁለት ወር ነው ቀድሞ መዘራት ያለበት ኖሮ ማለት ነው። ሁለተኛ መሬትን ከአራት እንደምትከፍለው ነግረኛል። በተመሳሳይ ደግሞ ኖሮውንም እንዲሁ ከአራት ከፍለህ እንደምትጠቀም ነው የነገርከኝ። እሱ እንግዲህ ጥሩ አካር ነው። ምናልባት አሁን በዚህ በአጠቃቀሙ ደረጃ በሁለት አይነት ነው የሚዘራ ኖራ ማለት ነው የምንጠቀመው። አንደኛው አንተ እንዳልከው ከመዘራቱ ከሁለት ወር በፊት ነው። ሁለተኛው ደግሞ በዘር ሰዓት አንድ አራተኛውን መጠቀም ይቻላል። አንድ አራተኛው መጠቀም ይቻላል። በዛ አግባብ መሄድ እንችላለን። ከዛ ውጭ እኔ አሁን ቅድም ከነገርከኝ አግባብ ምናልባት እንደው ግልጽ ለመሆንም ሌሎቹ አርሶ አደሮችም እንዲረዱ ኖራ ስንጠቀም በተለይ ዝቅ ብለን መርጨት ያለብን በምን ምክንያት ነው? ለምንድን ነው? እሺ ጌቻው፣ ዝቅ ብዬ የምበትንበት ምክንያቱ አንደኛ ኖረው እንዳይተን ነው፣ በንፋስ አማካኝነት ሌላም አካባቢ እንዳይበክል። ሁለተኛ ደግሞ መሬቱ እኩል እንዲደርስ። እሺ እንግዲህ ቄሴ፣ ምናልባት ተጎንብሶ ያለውና ተጎንብሶ ኖሮውን መጠቀሙ ምን ያህል አስተዋጽኦ እንዳለው ነግረኛል። ለዚህ በተለይ ይህን ስንተገብር ኖሮውን ወደ መሬት ስንረጭ ለዚህ የሚያስፈልጉ ቁሳቁሶች ምን ምንድን የሚያስፈልጉትማ? እንደምታየው በሬ አለ፣ ኖረው አለ፣ መዝሪያ አለ፣ የሰው ኃይል አለ። ያው በትነን እናዳ። እሺ ጥሩ። እንግዲህ ኖሮውን ከአራት ከፋፍልን በማሳ ላይ ከበተነ በኋላ ምንድን ነው የምናደርገው? ቀጥለ ምንድን ነው የምንተገብር? ያው ጌቾ፣ መሬቱን እኩል ኖረውን ከአራት በመክፈል ካዳረስን በኋላ በበሬ እናደፍ። እሺ ቄሴ፣ እንግዲህ ብዙ ሁሉን ነገር ያልከኝ ትክክል ነው። እንግዲህ አንደኛ ኖረው ሲበተን፣ ሁለተኛ ደግሞ በበሬ ስታላብስ፣ እስኪ በተግባር። እሺ ምንድነው እንግዲህ ኖረውን ከአራት በተከፈሉት ቦታ ላይ ኖሮዎቹን ማስቀመጥና ያው መዳፈን ነው የሚጠበቅብን። እሺ ቄሴ፣ እንግዲህ በተከፈለው ማሳ መሰረት ኖራችን ከአራት ቦታ እናስቀምጥ። እሺ ቄሴ፣ እንግዲህ ወደ ኖራ ብተና ከመግባታችን በፊት ማክሳችን መጀመሪያ እንልበስ። እሺ እሺ። ከዚህ በኋላ እንግዲህ ያው ወደ ብተናን መግባት ያለብን፣ እስኪ አበታተኑን እንግዲህ ክፈትና አሳየን። ነው እሺ። እንግዲህ ያው በዚህ በቀው ቀንስና ማለት ነው፣ ንፋሱ እንደምታዩ ወደዚህ ነው። ከዚያ ወደዚህ ለንፋሱ ቀስ እየዝቅ ብዬ እንዳይተን ዘራዋለሁ ማለት ነው። እንዲህ ስለዚህ ያው በዚህ ነው ምጥቶ። አዎ በዚህ ነው ቀንስ። አዎ እቃዎች ሌሎች
እሺ እንግዲህ እንደፋስ እንደምታዩ ከዚህ ወሬ ስለሆነ በጃጃ እየዘረው መጣለው ማለት ነው። አዳፍነን ጨርሰናል ኖራችን ዘርተን ወደ ላይም እንግዲህ እንደምታዩት እያጠናቀቀ ነው። ይሄን በስራት በተባልኩት ቀመሩን ተብቄ እንደዚህ አጠናቀቂ አዳፍነን። እሺ እንግዲህ ቄሴ እንደተባለው እንግዲህ ማሳ ላይ ያለው ኖራ በትነህ ጨርሳል። አሁን እርሾውን ይያረሳል ልጅ ነው እንግዲህ ልጅ ያጠናቀቀዋል። ይሄን ኖራ በመጠቀም ምንድነው አንተ አሁን የምትጠቀመው በምን ደረጃ ነው ተጠቃሚ? ማገኘው ጥቅምማ ኖራ ሳልዘራ ያገኘው ምርትና ኖራ ዘርቼ ማገኘው ምርት በሌሎች መሬቶች ስላየሁት በዚህ ብቻ ሳይሆን ከፍተኛ የሆነ ጥቅም አለው። አይደለም ምርቱ ተረፈ ምርቱ ራሱ ለእንስሳት በቂ የሆነ ሀብት ነው። ያለ ኖራ ዘራ ግን አይደለም ተረፈ ምርት ምርት እንደማይገኝ። እሺ እንግዲህ ቄሴ በጣም ጥሩ ብዙ ነገር ገልጸልኛል። በተለይ ምንድነው እዚህ አስተዋጽኦ ላይ በተለይ የሚያደርገው ጥቅም አንደኛ ምርትና ምርታማነቱን ያሳድግልኛል ብለሃል። ሁለተኛ ደግሞ የአሲዳማነቱን መጠን ይቀንስልኛል ብለሃል። ስለዚህ ምናልባት በዚህ ደረጃ እንግዲህ ከገለጽክልኝ በተለይ ኖራ ስትረጭ ወይም ስትበትን ምንድነው የምታደርገው? አንደኛ ሙያተኛው ባላችሁ መሰረት መሬቷ ሙሉ በሙሉ እንድትደርስ የማድረግ ስራ ከአራት በተከፈለው መሰረት በቃ የተቀመጠለት ኖራ በዚሁ መጠን መሬቱ እንዲዳረስ ማድረግ። ሁለተኛ በኖራ ብቻ ሳይሆን ኖራ ምርትና ምርታማነት ይጨምራል በበለጠ በሚል እንጂ ኮምፖስት፣ ማዳበሪያ፣ በቃ ወቅታዊ ዘር፣ ምርጥ ዘር፣ የተለያዩ ዘሮች፣ አዳዲስ ዘሮች፣ መሬት የሚቀበለውን ዘር በመዝራት እንደምታዩት እዚህ ፊት ለፊት እያለ ኮምፖስት የምታዩን ኮምፖስት አድርጊያለሁ። አሁን ሌሎች ወንዶች እየዘሩ ነው። እኔና እነሱ እንለያያለን ነገ በምርት ምክንያቱም እኔ የተጠቀምኩ ብዙ ነገር አለ። አንደኛ ኖራ ጥቅም ያለው፣ በሁለተኛ ጊዜውን በራሱ ምርጥ ዘር ይዤለታለሁ፣ ሶስተኛ ኮምፖስት አለ። ማዳበሪያም ቢሆን በተሻለ ሁኔታ ነው የምሰጥ። ሙያተኛ ያለኝ ተቀብሊ ያው ለውጥ እንደማሳይ ግልጽ ነው። ነገማ ነገ በስቲያ መሬት ላይ የሚታይ ነው። አሁንም በይፋ እያየ እሺ ቄሴ እንግዲህ ብዙ ነገር ገልጸልኛል። በተለይ ደግሞ ብቻውን ራሱ ኖራ ራሱን ችሎ ምርትና ምርታማነትን ማሳደግ እንደማይችል ነግረኛል። በተለይ ተቀናይቶ መሰራት ያለባቸው ማዳበሪያ መኖር መቻል አለበት፣ ኮምፖስቱ መኖር መቻል አለበት፣ እንዲሁም ደግሞ ምርጥ ዘር መኖር እንዳለበት ነግረኛል። ጥሩ ነው፣ ይሄ ትክክል ነው። አብሮ ነው ተቀናይቶ መሰራት ያለበት። እስኪ ደግሞ አንተ በስተ መጨረሻ መግለጽ የምትፈልገው መልእክት ወይም ማስተላለፍ የምትፈልገው መልእክት? እሺ ምንድነው ጌች ማለት የምፈልገው እኔ አርሶ አደሩ ኖራ ቢጠቀም ሙያተኛው የሚለው መሰረት መሬቱን እያስመረመረ ተጠቃሚ ይሆን ኖራ ብቻ ሳይሆን ምርጥ ዘር ማዳበሪያ በወቅቱ ይዞ ሙያተኛ የሚለው ሁሉ ቢቀበል ተጠቃሚ ይሆናል የሚል ነገር። እሺ ቄሴ እንግዲህ ዛሬ በተነጋገርነው መሰረትና በቃላችን መሰረት ያው እዚህ ማሳ ላይ ተገኝተን ሰፊ የሆነ ማብራሪያ ሰጥተህናል። እኔም ሰፊ የሆነ ግንዛቤ ጨብጫለሁ። ስለዚህ እንግዲህ እዚህ በኋላ ያው ሌሎችንም አርሶ አደሮች ማዳረስ ስላለብኝ እንግዲህ በሌላ ጊዜ መመጣለሁ ጠይቀሃለሁ። እንግዲህ እዚህ በኋላ ደግሞ ሌሎችን አርሶ አደር ለማገናኘት ልሄድ ነው። በል ሰላም ሁንልኝ። ሰላም ያገናኝ። እሺ ሰላም ሁንልኝ። ደህና ሁን። ችግር የለም። በል ሰላም ሁኑ። እሺ እሺ በሉ። እሺ አሲዳማ አፈርን በኖራ ስናክም መተግበር ያለባቸው ዋና ዋና ነው። አንደኛ ኖራ መረጨት ያለበት ዘሩ ከመዘራቱ ሁለት ወር ቀደም ብሎ መረጨት አለበት። ሁለተኛ
ማሳው የኖራ መጠ የሚረጋገጠው በላብራቶሪ መሬት አፈሩ ከተመረመረ በኋላ። ሶስተኛ በተዘጋጀው ማሳ ላይ ዝቅ ብሎ ኖሮን በመበተን በለቱ በበሬ መዳፈን። አራተኛ ኖሮውን እኩል ለማዳረስ መሬቱን ከአራት ከፍለን ኖሮውን በተመሳሳይ ከአራት ከፍለን ማዳረስ። አምስተኛ የኖራ በምንጨብርበት ሰዓት ከግምት ውስጥ መግባት ያለባቸው አንደኛ ከፍተኛ የሆነ ንፋስ መኖር የለበትም። ሁለተኛ መሬቱ ከፍተኛ የሆነ እርጥበት መኖር የለበትም። በስተመጨረሻ ማስተላለፍ የምንፈልገው መልእክት በተለይ አሁኑ ሰዓት የአሲዳማ መጠን በከፍተኛ ደረጃ እያደገ መጥቷል። ስለዚህ አርሶ አደሮች እያንዳንዳችሁ የራሳችሁን ማሳ በማስመርመር በምክረ ሀሳቡ መሰረት ኖራን በመጠቀም ምርትና ምርታማነታችሁን ማሳደግ መቻል አለባችሁ። አመሰግናለሁ።